ይሄንን ኦፖ ስልክ ከላይ ያለው መስታወት ብቻ ነው የተሰበረብኝ፣ ሁሉም ነገር ይሰራል ከላይ ያለችው መስታወት ብቻ ቀይሩልን ብሎ አንድ ከስተመራችን ይዞልን መጥቷል። ግን ደግሞ ኦፖ ሬድሚ ዜድቲ የሚባሉ ስልኮች ከላይ ያለው መስታወታቸውን ለማግኘት ከባድ ስለሆነ ሙሉ ለሙሉ በአንደኛው በኦሪጂናሉ ነው የሚቀየረው ብለን በአንደኛው በኦሪጂናሉ ጽድት አድርገን ቀየረንለታል ማለት ነው። እናንተ ጋም ያለው ስልክ ሬድሚ ኦፖ ዜድቲ ሆኖ በአንደኛው በኦሪጂናሉ የት ላስቀይር ብላችሁ ካሳሰባችሁ እኛ የሲኬ ሞባይሎች አለንላችሁ። አድራሻችን አውቶቢስ ተራ ከረሜላ ህንጻ 3ኛ ፎቅ ላይ እንገኛለን። እንጠብቃችኋለን። እንወዳችኋለን።